ልታሳብዳት እ ከማጋኖች ልጅ የመጣች አብራት የመጣሰዋል ናስቲ ና ነይ ነይስቲ አብራሽ ያለሽ እንኳን ደስ አለሽ አንቺ ነይ ኬት ሰፈር ነው የመጣችው ወይ ኬት ሀገር እሷማ ከኢትዮጵያ ነው ግን እዚህ ሻርጃ ነው ያለነው ኦኬ ስንት ጊዜ ሆናችሁ ከመጣችሁ አሁን ሁለት ወር ከተገናኘን እንደዚህ እንደሚያረጋት ታቀልሽ አው ሁለት ጊዜ እንደዚህ ያደረጋት ቤት ውስጥ በጣም ነበር የሚያስቸግራት ያረጋታል ስራስ እንዴት ነው መስሩት ታዲያ ከስራ በሩት ነበርሽ ከዚህ በፊት እንደዚህ በጣም ማሞት ጎሮሮ እዚህ ጋር ኦፕሬሽን ተደርጋ ነበር የቱ ይሄው አለ አንገቷለ አንገቷላይ እሺ እና ምን ገና በሁለት ወሩ አይደለም ከዚህ በፊት አው ከዚህ በፊት አው እሺ አሁንም ደሞ ደጋግሞ እንደዚህ እንደ ቶንሲል የመጣባት ያማታል አው አሁን ይለቃል ከዚህ በኋላ በሽታም የለም አጋንንትም የለም ምንም የለም አሜን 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 በያ አሜን ካንሰር ሊያረግባት ሊገላት እዚህ የመጣችሁ ለመሞት አይደለም ለምን ነው የመጣችሁ ለመስራት ነው የመጣችሁ ሺ ሃቭ ቱ ወርክ አሜን አንተ ክፉ ሄይ እየሰማ ነው እባብ ተሰማለ አንገቷ ላይ ካንሰር ልታረግባት በሽተኛ አርገ እጥፍጥፍ አርገ ልታስቀምጣት የፈለክ እርኩስ አንተ እርኩስ መንፈስ ሰዓት አልቋል እሷ ሳትሆን ጣላቷ ይሞታል አሜን አሜን ምንም አይደለም ያስፈልገው ለዚህ ሎክ ፍሪ ጂሰስ ነው ለተኛ ዳፍ የቦታዋ ጃይሰራም በይወቴ አይሆንም በይወቴ ገልብጦታል በመስላባት የስንቱ ጀግና ቤት ደፍሮ መቅሰፍቱን ይዞ ሲገባ አሳየን ጌታ ከርቡ አጥቢውን ገዳዩን ሌባ ሸንጎ ሰብስቦ ሲመክር ታሪኬን መናን ያረገው ምልክ ሰጥቶ አስመለጠኝ እኔ ማመልከው እንዲህ ነው እህቴ ማነው ስምሽ አስነቅዬ እንኳን ደህና መጣሽ ስትመጪ ከየት ሀገር መጣሽ ከኢትዮጵያ የት ሀገር ኮሳና ይህኝ እኔን እህቴ አንቺ እንትን በቂቤ ምናምን የተቀባ ምንድነው እንደ ምንድነው የሚባለው አነባበሮ ነው እንደ ቂጣም ይባል ነገር ግብዣ አርጎ የሰጠሽ ማን ነው በጉሮሮሽ ውስጥ ተደግሞ የገባ ምግብ ነበርኝ እሱን ከበላሽ ጀምሮ አንገትሽ ተያዘ ይሄ ድግምት ነው ያሰቃያት ያለው ከዛሬ ጀምሮ በሽታ የለም አሜን አሜን መቼ ነው ተዚህ ምልሽ እንደዚህ አይነት ምግብ ይቀርበልሽ 3 አመት ሆኖታል ነይስቲ ወደ እኔ ነይ አይዞሽ እህቴ አያችሁ ሉክ ቀዳዶ ሊገለዋት ነው በጉሮሮ ይገባል ማን ነው ስምሽ አስናቀች እኝ እኔ አባ መሬት ላይ ታነሽ አስልዬ አይዞሽ እቤትሽ አትቀመጭም ከዚህ በኋላ አሜን ተሳሪያለሽ ብዙ ገንዘብ እግዚአብሔር አምላክ ይባርክሻል ለዘሮችሽ በረከት ሆኛለሽ አሜን ኢየሱስ የተባረከ ይሁን ተባረክልኝ አይዞሽ ሂጅ ደስ ይያለሽ ጓደኛው ይታለች ጓደኛዋ ነይ ነይ እዚህ ጋር ቆሜ ጀኒያጂ ያዛት ኢየሱስ ይባረክ እግዚአብሔር ቅባት ያገኛት እሷ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።